بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه والتابعين ومن اهتدى بهداه واتبع سنته إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته. الله تبارك وتعالى لتكبروا لتباركوا رمضان سلابا كان ديننا حال الحرام من نما ربة سبب سلام مشاكلنا دين لما ما مر سلاس سبا سبن يلاك مسغانا نوداسي يقبا والحمد لله ورب العالمين. يسأل جوج كم يكروبتنا كم يدستوبتنا غير هلو يبلد أسدساشنا غير بينور مسلم هون قرآنا ما وقن علم متادن. الله تبارك وتعالى متكبر وقالوا قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون على الزهن بالله تبرفات بإسلام بسنة بالله زنت قرآن المقرات ومشار ينبين حديث ما انبب ما دمت ومشار بزه ابدسته هو خير مما يجمعون سووت كم ياسبا سبوت كم ياكما توت هفتن برت والقبر يهي الشلال بلا الله تبارك وتعالى. إذا التنبيهات تمهرتنا ميهون ليلو كان بكتابوت جمروه لما جرس متادل تلك يا الله تبارك وتعالى نعمان سووش ودى تلايه ومدفو بوتا وش يهيدو ودى علم بوتا ودى مسجد ودى مدرسة قلب ودى معرض بوتا مهيد يا الله تبارك وتعالى رحمة الله ويوفقا بايا قرال لن بايا قزن مهيدا انشل. ይህ እንደ እንዳለ ረመዳን ላይ ለኸይር መንገሳቀስ ዝክር علم የሚሰማበት ቦታ ላይ መሄድ ሌላ ተጨማሪ ማረግና የሚያስደስት ነገር ነው። የዛሬ ፕሮግራማችን ረመዳናዊ መከሮች ለሙስሊምናትና እህቶች የሚል ሲሆን ነው። ረመዳን አላህ ተባረከ ወተዓላ ከወራቶች ሁሉ ያስበለጠው ወር እንደ ተራውር ልናደርገው አይገባም። ረመዳን ላይ ይበልጥ ኸይር ስራ ላይ ልንበረታ ልንሽቀዳደም ይገባል። ባለፉት ረመዳኖች ብዙዎቻችን እንቆጫለን፣ ምንም ሳልሰራበት አለፈ የዘንድሮ ረመዳን እያሉ የሚጸጸቱ ሰዎችን እንሰማለን በብዛት። አምና የተጸጸተበትን ነገር ዘንድሮ የሚደግም ሞኝ ነው። ከአምናው መማር መቻል አለበት፣ ለሚቀጥለው ራሱን ማዘጋጀት አለበት። ሁሌም ያ ስህተት፣ ያ ገፍላ፣ ያ ቸልተኝነት መደጋገም የለበትም። ሞት የተቀበሩ ሰዎች ወደ ዱንያ መምጣት የሚመኙት ፎቅ ለመገንባት፣ ብዙ ብር ለመሰብሰብ፣ ብዙ ልጆችን ለመውለድ አለ ለመስገድ ለመጾም ይሳካላቸው። እኛ እድሉን አግኝተነው ሳለ ልንዘናጋ በዋዛ ልናሳልፈው አይገባም። የትኛውንም የመልካም ስራ አጋጣሚ ስናገኝ ይህ የመጨረሻ ሊሆን ይችላል በሚል መንፈስ ለነቀበለው ለነተከምበት ይገባ። ነገ ደርሱበታለሁ ለነላ ይገባ ነው የተኛውንም ኸይር። ምክንያቱም ነገ በእኛ እጅ አይደለም ያለው። ከተኛንበት እንነሳለን አንነሳም፣ ከሄደንበት ተመልሰን በሰላም ወደ ቤታችን እንገባለን አንገባም አናውቅም። በቀደር መዳፍ ውስጥ ነው ያለን። ቀደር ነው ወዲያ ወዲህ የሚያደርገን። ስንትና ስንት ጤነኛ የነበረ ሰው ድንገት ሞቶ ያድራል። ስንቶች ለሰርጋቸው የተዘጋጁ ሙሽራ ሆነው ሳይሆን ጀናዛ ሆነው ከቤት ይወጣሉ። ይሄ ሁሉ ዱንያ ላይ አለ። ስለዚህ የኸይር ስራ አጋጣሚዎችን ረመዳንም ይሁን ከረመዳን ውጪ ለነገ ልንል አይገባም። ትናንት አልፏል ተመልሶ አይመጣም። ነገ ሩቅ ነው፣ ሊደርስም ላይደርስም ይችላል። ልናገኘውም ላናገኘውም እንችላለን። ዛሬ ነው አሁን ነው የእኛ የሚባለውና በዛች ባለችን ቅጽበት ደቂቃ አላህ የሚወደውን ነገር ልናደርግ አላህ ከሚጠላው ነገር ራሳችንን ልናጠራና ልናርቅ ይገባናል። ረመዳን ሲመጣ ብዙ ኸይሮችን ይዞ ይመጣል። ለረመዳን መብቃት መድረስ ትልቅ ጸጋ ነው። ረመዳን ውስጥ ያሉ ኸይሮችን መልካም ስራዎችን መስራት መታደል ደግሞ ትልቁ ጸጋ ይሄ ነው። በረመዳን ውስጥ ያሉ መልካም ስራዎችን ከመጀመሪያ እስከ መጨረሻ አላህ የሚወዳቸውን ደረጃ ከፍ የሚያደርጉትን ሙስሊም ሴት ልታውቅ እንደ አቅሟ እነዚህን ልተገብር እኒህ ነገሮች ላይ ልጸና ይገባታል። ጾም ማለት ረመዳን ማለት ምግብና መጠጥን መተው ብቻ አይደለም። ምግብና መጠጥን
የተወ የረመዳንን ክብር ማይጠብቅ አደቡን ማይጠብቅ ከጾሙ ረሃብና ጥሙን እንጂ እንደማያተርፍ ነቢያችን አለይሂ ሰላቱ ወሰላም ተናግረው ረመዳን ላይ ብዙ ጊዜ የሚዘነጋው የሴቶች ጉዳይ ነው። ከረመዳን ትልቁ ስራቸው የሚሆነው ምግብ ማዘጋጀት፣ ጾመኛን ቤተሰብን ማስፈጠር፣ ስሑር መመገብ፣ ለዚህ ቀኑን ሙሉ መልክም አዳሩን ጾም። ይህ በአንድ በኩል ኸይር ስራ ዒባዳ ቢሆንም ነገር ግን ከሌሎች የዒባዳ አይነቶች ድርሻ ሊኖራት ይገባል። ሙስሊም ሴት ረመዳን መንፈሷን የምታደስበት፣ ኢማኗን የምትጀድድበት፣ ይበልጥ ጌታዋን የምታውቅበት፣ ለአኼራ ስንቅ የምትሰንቅበት ወር ሊሆን ነው የሚገባው። ይህ ደግሞ ቤትን ከማስተካከል ይጀምራል። የእስላማዊ ቤተሰብ መሰረቱ ቤት ነው። የቤት ደግሞ መሪው እናት ናት። እናትን ነው የሚመስለው። ባል ጠዋት ወጥቶ ማታ ነው የሚገባው ብዙ ጊዜ። ቤቱ ራሱ የረመዳን አየር ሊታይበት፣ ሁኔታ ሊታይበት፣ አህዋሉ ሊቀየር ይገባል ረመዳን ሲመጣ። ይህ የሚሆነው እናት ስትስተካከል። ረመዳን ላይ የሚታየው ልዩ ሁኔታ የምግብ ለውጥ መሆን የለበት፣ የእንቅልፍ ለውጥ መሆን የለበት። ቤት ምሽግ ነው፣ የተለያዩ ሙንከሮች፣ መጥፎ ነገሮች የሚጠብቀን። ይህ ምሽጋችን ማረፊያችን በወንጀል ከተሞላ ገፍላ፣ መዘናጋት፣ መታለል፣ አዱንያ መሸወት መለያው ከሆነ ውጭ ያለው ከዛ የባሰ ነው የሚሆን። ረመዳንም ይሁን ከረመዳን ውጪ የሙስሊም ቤት ሙስሊም ካልሆነ ሰው ቤት፣ የአኼራ ጉዳይ ከማያሳስበው ሰው ቤት ሊለይ ይገባው። የምንለየው ሙስሊም ቤት ወይም የሙስሊም ቤት ምን መምሰል እንዳለበት በምን እንደሚለይ ቀድመን ስናውቅን፣ የሰው ልጅ የሌለውን አይሰጥም። ቤታችን ውስጥ የሌለንን ነገር ልናስቀምጥ አንችልም። እስላማዊ ቤት የሙስሊም ቤት ምን እንደሚመስል ቀድመን እኛ ካላወቀን ሙስሊም ቤት ላይ ሊኖር አይገባውም ከሚባል ነገር አናጠራውም። ሙስሊም ቤት ላይ መጥፋት የለበትም የሚባልን ነገር ቤታችን ውስጥ ልናስገኝ አንችልም። ቤት ውስጥ ያሉ መሪዎች፣ ወላጆች አላህ የከለከላቸው ነገሮችን የሚዳፈሩ ከሆነ፣ ሶላትን ቸላ የሚሉ ከሆነ፣ የተለያዩ በዲን የተከለከሉ ነገሮችን ያውም በይፋ ልጆቻቸው ፊት የሚተገብሩ ከሆነ ቤቱ የጀህልና ያላዋቂነት የወንጀል አላህን የማስቆጣት ስፍራና ቦታ ይሆን፣ መሰረቱ ደካማ ይሆን። የግንቡን መሰረት ከምናጠንክረው በላይ የዲኑን መሰረት ቤቱ ስለናጠነክር ይገባናል። አባት እናት፣ የቤት መሪ የሚባሉ ታላላቆች በእምነታቸው በአቋማቸው በስነ ምግባራቸው ጠንካራዎች ከሆኑ የቤቱ መሰረት ጠንካራ ነው ማለት ነው። እነሱ ግን ደካማ ከሆኑ የቤቱ መሰረት ደካማ ነው። ቤተሰቦች ኢማናቸው የተሟላ አላህን የወደው የሚፈልገው አይነት አይደለም። እንዲህ አይነት ቤት የሸይጣን መራቢያ መሰብሰቢያ ይሆን። ነቢ ሰላቱ ወሰላም አንድ ሰው ቤት ሲገባ አላህን ካስታወሰ ሰላም አለይኩም ካለ ሸይጣን አብሮት እንደማይገባ፣ ይህን ዝክር ትቶ የገባ እንደሆነ ሸይጣን አብሮት እንደሚገባ፣ ምግብ ሲጀመር በእስላማዊ አደብ ካልተጀመረ ሸይጣን አብሮት እንደሚጣል እንደሚበላ፣ ሲተኙ ሁሉ ወደ ፍራሽ ወደ መኝታ ሲሄዱ እስላማዊ አደብ ካልተጠበቀ ሸይጣን አብሮ እንደሚተኛ ተነግሮ መሪያቸው አለቃቸው ኑ ዛሬ ማደሪያ አግኝተናል ያለ ተከታዮቹን እንደሚጠራ ተነግሮ፣ በሆነ ባልሆነው ቤተሰቦቹ ይጨቃጨቃሉ፣ ይነጫነጫሉ፣ በሆነ ባልሆነው ይጣላሉ። ልጆች ወላጆቻቸውን አይታዘዙም፣ ወላጆች ለልጆቻቸው አያዝኑም፣ አያስቡም። ያሰቡ እንደሆነም ለስጋቸው ለአዱንያዊ ህይወታቸው ብቻ ነው የሚሆኑ። መሰረቱ ሲደክም ከኢማን ከእውቀት ሲራቆት ረመዳን የተርቢያ ወር ነው። ራስንም ልጆችንም የምናነጽበት ተርቢያ የምናደርግበት ወር፣ ከመጥፎ ባህሪ ራሳችንም ልጆቻችንም የምናጸዳበት ወር። አላህ ተባረከ ወተዓላ የረሕመቱን በር የሚከፍትበት የቁጣውን የቅጣቱን በር ከአማኞች የሚዘጋበት ወር። ረመዳን ሲመጣ የጀነት በሮች ይከፈታሉ፣ የጀሀነም በሮች ይዘጋጋሉ፣ አመፀኛ ሸይጣኖች ይታሰራሉ። ኸይር ፈላጊ ሆይ ና ወደፊት፣ ሸር ፈላጊ ሆይ እዛው ባለህበት ቁም ይብቃ ይባላል ብለዋል ነቢ ሰላቱ ወሰላም። ስለዚህ ረመዳን ላይ ሸይጣን ይርቃል፣ ይደክማል። አካለ ጎደሎ የሆነው
ደካማው ላይታሰር ይችላል። ደካሞችን የሙእሚን የሙስሊም ኢማን ሊያሸንፍ ስለሚችል አይታሰሩ። የታሰሩት አመፀኞች ናቸው፣ ኃይለኞቹ ናቸው። ሸይጣን ከታሰረ ቤተሰብ በሙሉ ፈጅር ሶላትን በወቅቱ ተነስተው መስገድ ይችላል ማለት ነው። ዒሻ በአግባቡ በጀማዓ መስገድ ይችላል ማለት ነው። ቤት ውስጥ ቆሻሻ የሆኑ ነገሮች ይወገዳሉ ማለት ነው። ረመዳን ላይ የጀመርነውን ተርቢያና መልካም ስራ ከዚያ በኋላ ማስቀጠል እንችላለን። ወላኪን ይህ ሁሉ የሚሆነው ሙስሊም ሴት ገና ረመዳን ሲገባ ጀምራ ለረመዳን በቂ ዝግጅት ካደረገችን፣ የረመዳንን ደረጃ ካወቀችን፣ አብዛኛውን ሰዓቷን ማድ ቤት ውስጥ ማሳለፈን ከተወችና ከተጠነቀቀችን። ረመዳን የሰኪና ወር ልቦች የሚረጋጉበት አይኖች አላህን ፈርተው ወይም አኼራን ናፍቀው የሚያለቅሱበት ወር ነው። ይህ የሚሆነው አሁንም ቀድሞ ለረመዳን ትኩረት ለሰጠ ሰው፣ ቀልቡን ላዘጋጀ ሰው ነው። እማ ረመዳንን ቤት በማሳመር የምግብ አይነቶችን በማስገባት የምግብ አይነቶችን አብስሎ በማቅረብ የሚያሳልፍ ሰው ከዛ በተረፈ ያለውን ጊዜ የተለያዩ ዘመናዊ ቀልብ የሚያደርጉ ለስሙ የኢስላም ልብስ የለበሱ ፊልም ድራማ የሚሏቸው ነገሮችን በማየት የሚያሳልፍ ሰው ከረመዳን ሊጠቀም አይችልም። የስም ጥቅም ነው የሚሆን። መሬት ላይ ወርዶ የሚታይ የሚለውጥ ጥቅም አይታይ አይገኝም። ነዓም በመጠኑ ስሑር መብላት ፍጡር መብላት አስፈላጊ ሱናም አጅራል። ነገር ግን ረመዳን የምግብ ወር ብቻ እስኪመስል ድረስ አብዛኛውን ጊዜ እዛ ላይ ማሳለፍ እንደነጋ ማዕድ ቤት ገብቶ መግሪብ አዛን ሊል መውጣት፣ አፍጥሮ እራት በርቶ በልቶ ዳግም ለስሑር ተመልሶ ስራ መጀመር ረመዳንን የምግብ ወር ያደርገዋል። ሙስሊም ሴት የጊዜን አንገብጋቢነት ልታውቅ ይገባታል። የሰው ልጅ ማለት ጊዜ ማለት ጊዜ የሌለው ሰው የለም ማለት። የሰው ልጅ ከአዱንያ የሚሰናበተው የሚወጣው ጊዜው ሲያልቅ ነው፣ የተሰጠው ጊዜ። የነቢ ኡመት ከፍተኛ እድሜው አብዛኛው እስከ 60 እስከ 70 ነው። ከዛም ያልፉ ጥቂቶች ናቸው። ከ60 እስከ 70 ሆን ለአካለ መጠን ከደረሱ ጀምሮ ያለውን እድሜ በምን አሳለፍከው በምን አሳለፍሽው ተብሎ መጠየቅ አለ አላህ ዘንድ። ወአን ዑምሪሂ ፊማ አፍናሁ በላ። እያንዳንዱ የሰው ልጅ የቅያም ቀን አምስት ነገሮችን ተጠይቆ መልስ እስካልሰጠ ድረስ ኬላውን ማለፍ አይችልም ብላ ነቢ ሰላት ሰ መንቀሳቀስ አይችልም። ከእነዚህ አምስት ጥያቄዎች መሃል አንዱ እድሜህን በምን ጨረስከው ይባላል። ለአላህ ተባረክ ወተዓላ ምንሰጠውን ምላሽ በተግባር ልናዘጋጅ ይገባናል። ሶላት እየሰገድኩ እየጾምኩ ዕልም እየተማርኩ የቤተሰቦቼን ሐቅ እየጠበቅኩ ዝምድና እየቀጠልኩ ኸይር የተባለን ሁሉ እያደረግኩ ጨረስኩት የሚል የታደለ ነው። በምን እንደጨረስኩት አላውቅም። ዱንያን እያገለገልኩ ነገ አፈር የሚበላውን ሰውነቴን እያደለብኩ አሳለፍኩት የሚል ደግሞ የሚከስር የሚያፍር። ኸይር ስራዎች የሚሰሩት መልካም ስራዎች የሚሰሩት በጊዜ ነው። ጊዜውን ያልጠበቀ መልካም ስራ የሚሰራበትን ወቅት አያገኝም። በማላ ያዕኒ ያልፋል ጊዜ። ከጊዜም ውስጥ ደግሞ የረመዳን ወርቃማ ቀኖችን ሰዓቶችን ከመቼውም በላይ ትኩረት ሰጥተን በመልካም ነገር ልንጠቀማቸው ይገባል። ጊዜ ካለፈ በኋላ ተመልሶ አይመጣም፣ አይገኝም። በማይረባ ነገር ጊዜን እንደማቃጠል የሚያስቆጭ ነገር የለም። የጊዜ ጥቅም ለገባው ሰው ደጋ ቀደምቶች አርአያዎቻችን መሪዎቻችን ለጊዜያቸው ከገንዘባቸው በላይ ይሰስቱ ነበር። አንድ ሺህ ብር ከቦርሳው ቢጠፋ አንድ ሰው ቀኑን ሙሉ ብር ጠፋኝ ብሎ ሲቆጭ ሲበሳጭ ሊውል ይችላል። ነገር ግን በየቀኑ 10 ሰዓት 5 ሰዓት 1 ሰዓት ያለ አግባብ ምንም ሳያደርግበት እያለፈው ማይቆጭ ሰው ሞኝ ነው። የጊዜን ዋጋ ያልተረዳ ሰው በጊዜ ገንዘብ ይገኛል፣ በገንዘብ ግን ጊዜ አይገኝም። በዓለም አንደኛ ሁለተኛ የሚባል ባለሀብት በ50 በ40 ዓመቱ ጣረሞት ቢይዘው መኖር እፈልጋለሁ ግማሽ ሀብቴን ወስደህ 20 መጨመርልኝ ቢለው ለመልክል መውት አይችልም። ኢዛ ጃ አጀሉሁም ላ የስተእኽሩነ ሰዓተን ወላ የስተቅዲሙን። አጀላቸው ከደረሰ የሰው ልጆች አንዲትን ሰዓት ቅጽበትን እንኳ ወደፊት ወደኋላ ሊሉ ሊቆዩ አይችሉም።
ብለህ ማለት ይህ ጊዜው በድንገት እንደሚጠናቀቅ የሞት ጊዜ በድንገት እንደሚመጣ አውቆ መስራት ያለበትን በሰዓቱ የሚሰራ መተው ያለበትን በጊዜው የሚተው ሰው ሰከንዶች እየተሽከዳደሙ እንደሚቆጥሩት እኛም እንደዚሁ እየቆጠረ ያለውን ሰከንድ በኸይር ሥራ እንሽከዳደምበት ነው የሚገባው። ፀሐይ ዘውትር ማለዳ ላይ የወጣች ምሽት ላይ ትጠልቃለች። ይዛን የሄደች ነው ወደ አኼራ። በመሸ በነጋ ቁጥር ወደ አኼራ እየተጠጋን ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለትም ይሄ ነው። እኛ የአላህ ነን፣ ከአላህ ዘንድ ነው የመጣ ነው፣ ወደ አላህም ተመላሾች ነን ማለት ነው። መች ነው የምንመለሰው? አናቅ። የሚሄድ የሆነ ጊዜ ጉዞን ያቆማል፣ ከሚሄድበት ይደርሳል። ሀከዛ ህይወት ላይ ያለ በሙሉ ከተወለደበት ጊዜ ጀምሮ ያ አዩሃል ኢንሳኑ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ። የሰው ልጅ ሆይ ወደ ጌታ እየሄድክ ነው፣ እየለፋ እየደከምክ ነው፣ ሲመሽ ሲነጋ አመታት ሲቆጠሩ እየተጓዝክ ነው። መጨረሻ ላይ ጌታህንም ስራህንም ታገኘዋለህ ይላል። ምን አይነት ስራ ይዘን ነው አላህ ፊት ምንቆም? መች ነው ከአላህ ጋር የምንገናኘው? በምን መልኩ ነው ከአላህ ጋር የምንገናኘው? እያንዳንዱ አቅል ያለው ኢማን ያለው ሰው የቤት ስራ ነው። አማኝ ሴት ህመሟ፣ ጭንቀቷ፣ የምትለብሰው ልብስ፣ የምትጠቀመው ጌጥ መሆን የለበት። አላህ ፊት ስቆም ምንድን ነው ይዤ የምቆመው? የትኛው አይኔ ነው? የትኛው ፊቴ ነው አላህን ማየው? ስንት ወንጀል በሰራሁበት የሚል ሊሆን የሚገባ። ይህ የሚሆነው አላህ ፊት መቆም እንዳለ ሲያውቁ ነው። አላህ ፊት መቆም እንዳለ የሚያውቅ ደግሞ እያንዳንዷን ደቂቃ አላህ በሚወደው ነገር ያሳልፋል። ከወርቅና ከብር የበለጠ ለጊዜው ይሰስታል። ወርቅና ብርን ዝም ብሎ ሜዳ ላይ ሰው እንደማይበትነው ሁሉ በል ከዛ በላይ ጊዜያችንን ልንበትን ልናቃጥል አይገባን። ወይም ቁርአን ስንቀራ፣ ወይም ቁርአን በመቅራት፣ ወይም ዱዓና ዚክር በማድረግ፣ ወይም የሚጠቅም መጽሐፍ በማንበብ የሚጠቅም ትምህርቶችን በማድመጥ፣ ወይም ወላጆችን ልጆችን በመካደም የታመመን በመርዳት መሰል በሆኑ ኸይር ስራዎች ልናሳልፋቸው ነው የሚገባው። ደቂቃዎችን፣ ሰከንዶችን፣ ደቂቃና ሰከንዶችን የሚንቅ ሰዓቶችን ይንቃል። ሰዓቶችን የሚንቅ በከንቱ የሚያቃጥል ቀናቶችን ያቃጥላል። እንዲህ ያለ እድሜ ይቃጠላል። ብዙ ጊዜ ሰዎች ይህን የሚያገኙት 40-50 ሲደርሱ ጊዜያችን ሳንጠቀምበት ሄደ የሚሉት። ነገር ግን አቅል ያለው ዒልም ያለው ለአካል መጠን ከደረሰበት ጊዜ ጀምሮ የጊዜ ምንነት ያውቃል፣ በአግባቡ ይጠቀማል። አብዱላህ ብን መስዑድ ታላቁ ሶሓቢ ረዲየላሁ አንሁ ወአርዷ ማ ነዲምቱ ዓላ ሸይኢን ነደሚ ዓላ የውሚን ገረበ ሸምሱሁ ነቀሰ ፊህ አጀሊ ወለም የዚድ ፊህ ዓመሊ ይሉ ነበር። እድሜ ቀንሶ እኔ መልካም ሥራ ሳልጨምር እንዳለፈ ቀን የሚያስቆጨኝ ነገር የለም ይላል። ቅድም እንዳልኩ ሰዎች የሚቆጩት ያምሽ ብር ትርፍ ሲያልፋቸው፣ ጌጣቸው ወርቃቸው ሲጠፈባቸው፣ ዱንያ ስታልፋቸው፣ የዱንያ ምንነት ያልተረዱ። ነገር ግን እነዚህ ታላላቅ መሪዎቻችን ምንም አያስቆጨኝም፣ በምንም አልጸጸትም፣ አንድ ቀን ተጠናቆ ፀሐይ ጠልቆ እድሜ ቀንሶ እኔ ግን መልካም ሥራ ሳልጨምር ከትናንትናዬ የተሻለ ሁኔታ ላይ ሳልሆን እንዳለፈ እንደተጠናቀቀ ቀን የሚያስጸጽተኝ የሚያስቆጨኝ ነገር የለም ይላል። ዓሚር ብን አብድ ቀይስ የሚባሉ ታላቅ ታቢዕ ዛሂድ ደግሞ አናግረኝ አላቸው። አንዱ ቆመህ አናግረኝ አላቸው። ፀሐይን አስቁማትና ቆሜ አናግርሃለሁ ብለውት፣ ፀሐይን አቁማትና ቆሜ አናግርሃለሁ ለማይረባው ምናልባትም ለወንጀል 30 ደቂቃ 40 ደቂቃ በል ሰዓታት ቁጭ ብለው የሚያሳልፉ ሰዎች ምን ሊሉ? ጊዜ ይሄዳል፣ አይቀርም፣ አይቆምም። ፀሐይ እንደምትሄድ በኸይር ነው ይዞ መሄድ ያለበት፣ ሸር ይዞ መሄድ የለበት፣ ወንጀል ይዞ መሄድ የለበት። በየቀኑ ቀን የሰውን ልጅ ያናግራል ተብሏል። አነ የውሙን ጀዲድ ወዓላ ዓመሊከ ሸሂድ፣ እኔ አዲስ ቀን ነኝ፣ ከሄድኩ አልመለስም። የምትሰራውን ስራ በሙሉ ደግሞ አኼራ ላይ እመሰክርብሃለሁ ይላል ተብሏል። ለዚህም ነው ታላቁ ታቢዒ ኢማም ኸሊፋ ዑመር ብን አብዱልዓዚዝ ኢነ ሌይለ ወነሃረ ያዕመላኒ ፊክ ፈዕመል ፊሂማ ይሉ፣ ቀንና ሌሊት አንተ ላይ ስራቸውን እየሰሩ ነው፣ ስራባቸው ይሆን። ቀንና ሌሊት አንተ ላይ ስራቸውን እየሰሩ ነው፣ እድሜያችንን እየጨረሱት ነው። ትናንት ሕፃን የነበረ ዛሬ አዋቂ ይሆናል።
ወጣት ይሆናል፣ ይጎረምሳል፣ ጎልማሳ ይሆናል፣ ያርጃል፣ ይሞታል። ቀንና ሌት ስራ እየሰሩ ነው ማለት ነው። እየተፈራረቁ ጉልበታችን እንድናጣ ማይሰማን የነበረ አይነት የህመም ስሜት እንዲሰማን እያደረጉ ሰውነታችንን እየቀየሩ ነው። እኛ ልንሰራባቸው ይገባል። አምስት ወቅት ሶላት ከጊዜ ጋር ተያያዘን፣ ጾም ከጊዜ ጋር ተያያዘን፣ ቀዷ ከጊዜ ጋር ተያያዘን። ያለፈ ረመዳን ጾም ያለበት ሰው ቀጣዩ ረመዳን ሳይገባ በፊት መጾም አለበት። መጾም እየቻለ ካልጾመ ሌላ ረመዳን ከገባ ወንጀለኛ ነው። ለምንድን ነው ወንጀለኛ ይሆን? ጊዜም በአግባቡ ስላልተጠቀመ። ዘካ ወጅቦበት አመት ሞልቶ ያላወጣ ወንጀለኛ ነው። ዋህን መጀር ዲዳ ሙስሊም ሴት ከምንም በላይ ለጊዜዋ ትኩረት ልትሰጥ በመልካም ስራ እንጂ አንድ ሰዓት አንድ ቀን እንዳያልፍ ልታደርግ ይገባታል። ረመዳን ላይ ሙስሊም ሴት ውጤታማ ትሆን ዘንድ ትርፋማ ትሆን ዘንድ ረመዳን ይጠቅማት ይለውጣት ዘንድ ልትከተላቸው የሚገቡ የተወሰኑ ምክሮች አሉ። አንደኛው ገና ረመዳን ሲመጣ ሲገባ ሲጀመር አላህ ተባረከ ወተዓላ ረመዳንን የለውጥ ወር እንዲያደርግልሽ ዱዓ ልታደርግ ይገባል። ደጋ ቀደምቶች ስድስት ወር ሙሉ ረመዳን አድርሰን እያሉ ዱዓ ያደርጉ ነበር። ረመዳን ሲገባ ደግሞ አላህ ሆይ የተከበረው ረመዳን ገብቷል፣ በሰላም አገናኘን ከሱ ጋር በአግባቡ የምንጾመው በአግባቡ የምንሰግደው አድርገን ወርዙቅና ፊህ ልጅዳ ወልጅትሃዳ ወልቁዋ ረመዳን ውስጥ ንቃትን ስጠን፣ መልካም ስራ የምንሰራበትን አቅም ጉልበት ስጠን፣ ከፊትና ጠብቀን እያሉ ዱዓ የሚያደርጉ ነበር። ስለዚህ ረመዳን ሲመጣ ከውስጥ ዝግጅት በተጨማሪ ዱዓ ልታደርግ ይገባል። በሰላም ለረመዳን አድርሰኝ ሊገባ ሲል ከገባ በኋላ ረመዳንን በአግባቡ መጾም አድርገኝ፣ ከአንተ የምታረቅበት ብዙ ኸይር ስራ ምሰራበት አድርግልኝ እያሉ ዱዓ ማድረግ አንደኛውና ወሳኝ የሚባል ሙስሊም ሴት በረመዳን እንድትጠቀም ትርፋማ እንድትሆን አቅሙን እንድታገኝ ቤት ውስጥ ያለባትን ኃላፊነት የቤተሰቧን ሐቅ ከጌታዋ ሐቅ ጋር ለማጣጣም የሚረዳ ምክር ነው። ሁለተኛው በረመዳን ለመጠቀም ሙስሊም ሴት ልታደርገው ልትከተለው ከሚገቡ ምክሮች አንዱ የረመዳንን ትሩፋት ረመዳን ውስጥ ተወዳጅ የሆኑ መልካም ስራዎችን ጠቀሜታና ፈضላቸውን ማስታወስ፣ በዚህ ዙሪያ ትምህርት መውሰድ፣ የአንድን ነገር ጥቅሙን ደረጃውን ማወቅ እንዲያደርጉት ያነሳሳል፣ እንዳያቋርጡት ሰበብ ይሆናል፣ ይረዳል። እንዲህ ያደረገ እንዲህ አይነት ምን እንዳለው፣ እንዲህ ያለ እንዲህ አይነት ምን እንዳለው የሚለውን መስማት ለኸይር ስራ ያነሳሳል። ጥቅሙን አለማወቅ ደግሞ ለመስራት እንኳ እድሉን ቢያገኙ ቻላ እንዲሉት እንዲያልፈን ያደርጋል። ለዚህ ነው ሸሪዓ ላይ መን ሷመ ረመዳነ ኢማናን ወኢሕቲሳባን ጉፊረ ለሁ ማ ተቀደመ ወመን ቃመ ረመዳነ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ወመን ቃመ ለይለተል ቀድሪ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ተባለ። እነዚህ የሚያጓጉ የሚያነሳሱ ነገሮች ናቸው። ሌሎችም በረመዳን ውስጥ የሚሰሩ መልካም ስራዎች አሉ። ቁርአን መቅራት፣ ተራዊህ መስገድ፣ ጾመኛን ማስፈጠር፣ ጥቅሙ ምንድን ነው የሚለው ነው። ወኪ ገና ረመዳን ሲገባ ኸይር ስራዎችን ለመስራት ማቀድ መልካም ነገር ነው። ምንመኘውን ኸይር ስራ ተሳክቶልን ስናደርገው ስንሰራው ደግሞ የምናገኘው ጥቅም ምንድን ነው፣ ጥቅሙን ማወቃችን ኸይሩ እንዳያልፈን የሚያስከፍለው ዋጋ ከፍለን እንድንሰራው ያለ የትኛው ነው ፈድልና መልካም ስራ ከሰማ ሙስልም ቢያንስ በህይወቱ አንዴ ሊያደርገው ይገባል። ኸይርን ሰምቶ ማድረግ እየቻሉ ቸላ ማለት ለዲን ቦታ አለመስጠት፣ ለአኼራ አለመጨነቅ። እንዲህ አይነት ስራ ያዋጣል፣ በአጭር ጊዜ ይለውጣል ከተባለ ሰዎች በሙሉ ፊታቸውን እንደዚያ ያዘዋል። ሳይለፉ ሳይደክሙ ማደግን መበልጸግን ይወዳሉና የአኼራ ጉዳይ ሲሆን በቀላሉ ፍርቀን ሳንሄድ ብዙ ሳንደክም አጅር የሚያስገኙ ስራዎች አሉ። በተለይ ጾም አደቡን ጠብቀው ከጾሙት ማያለፋ ዒባዳ። በዚህ ነው ሐፍሷ ቢንቱ ሲሪን ረሒመሁላህ ተዓላ ምንኛ ደስ የሚል ዒባዳ ነው
ተተኝቶ እንኳን ይተገበር ዒባዳ ይለው ነበር ስለ ጾም ሲነገር። ጾመኛ ምንም ያደርገው ነገር የለም፣ መተው ብቻ የጾም ዒባዳ የሚደረግ ነገር የለም። በጾም ዒባዳ ውስጥ የሚተው ነገር ነው ያለው፣ መብላት መተው፣ መጠጣት መተው፣ ውሸት መናገር መተው፣ ሐሜት መተው፣ ቆሻሻን ነገር ማየት መተው፣ መተው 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 ብቻ። ስለዚህ ተኝቶም አጅር ይገኛል ማለት ነው። ከረመዳን ጋር ተያይዞ ያሉ የመልካም ስራዎችን አጅር አውቀን መተግበራችን ጾማችንን የተሟላ ያደርገዋል። ይህ በእንዲህ እንዳለ የጾም ህግጋት የሚባሉ አሉ። ጾምን የሚያበላሹ ነገሮች፣ የጾምን ምንዳ የሚቀንሱ ነገሮች፣ የጾም መስፈርቶች፣ ጾምን ይበልጥ አጅሩ ሙሉ እንዲሆን የሚያደርጉ ተወዳጅ ነገሮች የሚባሉ አሉ። እነዚህን ተማሪ በተለይ ጾም የሚያፈርሱ የሚባሉ ነገሮች እያንዳንዱ አማኝ ሊያውቃቸው የሚገቡ ነጥቦች ናቸው። ያለ እውቀት መልካም ስራ መስራት በጥቅሙ ጉዳቱ ያመዝናል፣ መልሰን እናበላሸዋል። ያ እንዳይሆን ረመዳን ከመግባቱ በፊት የእውቀት ዝግጅት ሊደረግ፣ ከገባ በኋላም በየቀኑ ለሚገጥሙን ነገሮች በቂ እውቀት ሊኖረን ይገባል። አላህን ተባረከ ወተዓላ በእውቀት እንደማምለክ የሚያስደስት ነገር የለም። እየተጠራጠሩ አላህን እንደማምለክ ደግሞ የሚያደክም ነገር የለም። አንድን ሶላት ሶስት ጊዜ አራት ጊዜ ደጋግሞ የሚሰግድ ሰዋል ባለማወቅ እያበላሽ 30-20 ዓመት የተሳሳተ ሶላት ሲሰግድ የሚኖር ሰዋል። 30-20 ዓመት የትዳር ህይወቱን በተሳሳተ መልኩ የሚመራ ሰዋል በጅህልና ምክንያት ጾምም ላይ ሊሆን። በርካታ ጾም የሚያፈርሱ ብዙ ሰዎች የማያውቋቸው ነገሮች አሉ። ይሄን ያደረጉ የሚጾሙ ሰዎች መጠየቅ፣ ማንበብ፣ መማር፣ ከእኛ ከሚሻሉ ሰዎች ጋር ስንገናኝ ስለ ዲን መወያየት የሙስሊም ሴት መለያ ሊሆን ይገባል። ጥሩ ጓደኛ የመምረጥ አንዱ ጥቅም ይሄ ነው። ወደፊት የምናነሳ ይሆን ማናውቀውን ያሳውቀናል፣ ስህተት ላይቶ ዝም አይለን። ዕልምን የምናገኝባቸው መንገዶች ብዙ ናቸው። በተለይ ባለንበት ጊዜ እድሜ አይገድመው፣ ጾታ አይገድመው፣ ስለ ረመዳንም ይሁን ስለ የወራባን የወሊድ ደምም ይሁን ስለ ልጅ አያያዝና የባል ሐቅም ይሁን ሴት ልጅ ልታውቅ ይገባል። የሙስሊም ሴት አንዱ መለያዋ እውቀት ሊሆን ይገባል። ቁል ሀዚህ ሰቢሊ አድዑ ኢለላሂ ዓላ በሲራ፣ የእኛ መንገድ የእውቀት መንገድ ነው። አነ ወመን ይተባዕኒ፣ እኔም ተከታዮች የሚያሉት ነቢ ሰላቱ ወሰላም። የዲን ህግጋት የማያውቀው ሙስሊም እስልምናው ዲኑ ሙሉ አይሆንምና ስለ ጾም ይሁን ሌሎች ህግጋቶችን የሚመለከቱ ነጥቦችን ማወቅ ተገቢ ነው። ሌላው ሙስሊም ሴት በል ሁሉም ሙስሊም ረመዳንን የኸይር ስራ ወር ሊያደርግን የሚገባው የወንጀል ወር መሆን የለበት። ለዚህም ነው አንዳንድ ሐዲሶች ላይ ረመዳን ሲመጣ ኸይር ፈላጊ ሆይ ና ወደፊት ቀጥል ገስገስ፣ ሸር ፈላጊ ሆይ ወንጀል ፈላጊ ሆይ ቁም ባለህበት ይብቃህ ይባላል ተብሏል። ከረመዳን ውጭም ቢሆን ሙስሊም ወንጀል መስራት የለበትም። ወንጀል መርዝ አኼራን የሚያበላሽ ዱንያንም ጭምር የሚያበላሽ። ሰው ልጅ ወንጀል በሰራ ቁጥር ግዴታን በተወ ቁጥር ህይወቱ ሰላም ያጣል፣ በሆነ ባልሆነው ይጨነቃል፣ በያዘው ባገኘው አይደሰትም። ህይወቱ በረካ ቢስ ይሆናል። ኸይር ስራ በሰራ ቁጥር ደግሞ ህይወቱ የደስታ ህይወት ይሆን፣ በትንሹ መብቃቃት ይችላል። ባህል ወንጀል። ስለዚህ ወንጀል ዱንያንም አኼራንም የሚያበላሽ የሰላም ጸር ነው፣ የደስታ ጸር ነው። የተኛውም ልብ ውስጥ አላህ የሚጠላው ነገር ካለ፣ የተኛውም የሰውነት አካል ለሐራም ለወንጀል የሚንቀሳቀስ የሚመላለስ ከሆነ እንዲህ አይነት ሰው ልቡ ላይ ትክክለኛው ደስታ ሊገኝ አይችልም። ሌላ ከረመዳን በፊት ተውበት ማድረግ ያስፈልጋል። ረመዳንን ከገባ ተውበት ማድረግ ራስን ማጥራት ያስፈልጋል። ረመዳን ላይ ወንጀል መዳበር መዘዙ የከፋ መልካም ስራዎች ምንዳቸው እጥፍ ድርብ እንደሚሆነ ሁሉ ወንጀሎችም በተከበሩ ጊዜያትና ቦታዎች ላይ ሲሰሩ ቅጣታቸው ይገዝፋል፣ ከባድ ይሆናል። አላህ በረሕመቱ ኸይር ስራዎችን እጥፍ ድርብ አድርጎ ይመነዳል። አንድ ኸይር ስራ የሰራ በአስር አባዝቶ በሰባት መቶ አባዝቶ ከዛም በላይ አድርጎ ይሰጣል። ወንጀል የሰራ ሰው ግን አንድ ወንጀል ከሰራ አንድ ብቻ ነው ጥፋት የሚመዘገብበት። ነገር ግን አንድ ወንጀል በተከበረ ጊዜ እንደ ረመዳን፣ በተከበረ ቦታ እንደ መካ መዲና የተሰራ እንደሆነ ቁጥሩ አይጨምርም፣ ነገር ግን ግዙፍ ይሆናል ጥፋቱ።
ጉዳቱ ከባድ ነው። እዚህ ረመዳን ላይ የተለያዩ የሰው ልጆች ይፈጽሟቸው ወንጀሎች ጥፋቶች አሉ። ሙስሊም ሴት ከዛ ልትጠራ ጾሟን ከወንጀል የጠራ ልታደርገው ይገባል። ባለፈው ልትጠጠቅ ልትቆጭ አላህን ተባረከ ወተዓላ ይቅርታ ልትጠይቅ ረመዳን የምህረት ወር ነው ተብሏልና አላህ ሆይ ማረኝ አጥራኝ ልትል ወንጀል የሚያራግፉ ኸይር ስራዎችን ልታበዛ ይገባል። ሰደቃ፣ እስትግፋር፣ ዱዓ፣ ሱና ሶላቶች፣ ወላጆችን ማስደሰትና መንከባከብ፣ ወንጀል ያራግፋሉ የሚባሉ ነገሮች አሉ። እነዚህን ልታደርግ ይገባል። ይህን ካደረገች ደግሞ አላህ መሃሪ ይቅር ባይ ነው፣ ተውበት አድራጊዎችን የሚወድ ነው። ኢነላህ ዩሂቡ ተዋቢን ወዩሂቡ አልሙተጠሂሪን በሉ። አላህ ተውበት አድራጊዎችን ይወዳል፣ ከወንጀላቸው ከጥፋታቸው የሚመለሱ። የተለያዩ የጥፋት አይነቶች አሉ። ሙስሊም ይሄን ያደርጋል እንዴ? ሁሉ የሚያስብ ላኢላሀ ኢለላህ የሚል ቀብር አለብኝ የሚል እንዴት ይሄን ያደርጋል የሚያስብሉ ወንጀሎች አሉ። አንዴም አይደለም ስራቸው ያደርጉ የሚይዙ ሰዎች አሉ። ምንም አይመስላቸው። ይሄን ያረገ ነቢ ረግመውታል እየተባለ ይሄን ያረገ መላይካ ረግመውታል የሚያስብልን ስራ ሁሉ ይዳፈሯል። ነገር ግን ስማቸው ሙስሊም፣ አንዳንድ ስራዎቻቸው የሙስሊም ስራዎች ናቸው። እዚህ ወንጀል በቀላቀለን ቁጥር ህይወታችን ይቀላቀላል፣ ይደፈርሳል፣ ንጹህ አይሆን አኼራም እንደዚሁ ሰላም ይጠፋል። የሆነ ሆኖ ምንም ይሁንም ወንጀሉ ለአላህ አይከብድም። ለእኛ ይክበደን እንጂ ለአላህ አይከብድም። 99 ነፍስ አጥፍቶ 100 ሞልቶ ተውበት አደርጋለሁ፣ ተውበት ማድረግ ፈልጋለሁ፣ ሀገራችን ላይ ካሉ ሰዎች ሁሉ ይበልጥ እውቀት ያለው ሰው ጋር ምሩኝ ብሎ ዓለም ጋር ሄዶ 100 ሰው የገደለ ሰው ቢተውበት አላህ ይቀበሏል እንዴ ብሎ ጠይቆ አሁን ማን ነው በእሱና በተውበት መሃል እንቅፋት የሚሆነው ክርዶች የሚሆነው? ይተውበት ሀገሩን ይቀይር፣ ጥሩ ጥሩ ሰዎች ወዳሉበት አካባቢ ይሄድ ብሎ መልሰቶት ተውበት አድርጎ ሄዷል። ነገር ግን መሀል ላይ ሞተ። ወደ ሚሄድበት ሀገር ሳይደርስ ተውበት አድርጎ በመሞቱ ብቻ የረሕመት መላኢኮች መጥተው ወስደውታል። ለም ያዕመል ኸይረን ቀጡ፣ በህይወቱ ኸይር ስራ ሰርቶ አያውቅም ብለው ሌሎች መላኢኮች ተከራክረዋል። የአዛብ መላኢኮች፣ የቅጣት መላኢኮች እኛንም ልንወስደው የሚገባ ኸይር ሰርቶ አያውቅም እስከ ዛሬ ሲያጠፋን የቆየው ብለው ቢከራከሩ የረሕመት መላኢኮች ተውበት አድርጓል። ቀጣይ ህይወቱን ለማስተካከል ጥሩ ሰዎች ወዳሉበት አካባቢ ጉዞ ጀምሯል በማለት አላህ ተባረከ ወተዓላ ሌላ መላኢካ ሰው አስመስሎ ልኮ ምድሩን መሬቱን ለኩት። ትቶት የመጣው ሀገር ነው የሚበልጠው ወይስ የሄደበት ያለው ሀገር? ወደየትኛውም ጠጋ ብሎ ከተገኘ ፍርዱን በዛ መሰረት ያድርጉት። ወንጀል ሲሰራበት ወደ ነበረበት ሀገር ጠጋ ብሎ ከተገኘ የአዛብ መላኢኮች ይወሰዱት። ወደ ጥሩ ሰዎች የሚሄድበት ከመልካም ሰዎች ለመቀላቀል መልካም ለመሆን ወደ ሚሄድበት ሀገር ጠጋ ብሎ ከተገኘ ደግሞ የረሕመት መላኢኮች የጀነት መላኢኮች ይወሰዱት ብሏል። በዚህ መልኩ እንዲፈርድ መላኢካን ሰው አስመስሎ ልኳል። ሲለካ አንድ ስንዝር ብቻ ወደ መልካም ሰዎች ተደግሎ ተገኝቶ አላህ በረሕመቱ አዝኖለት ምሮት የረሕመት መላኢኮች ወስደውታል። ከተወበተን ከተጸጸተን ባለፈው ከተቆጨን ወደፊት አልደግምም ኸይር እሰራለሁ ብለን ትክክለኛ ለውጥ ለማምጣት ከወሰነን ከጀመረን 100 ነፍስ ከማጥፋት የባሰ ወንጀል እንኳ ቢሆን አላህ ተባረከ ወተዓላ ይምራል፣ ይቅርላል። ነፍስያቸው አታላቸው፣ ጓደኛ አታሏቸው፣ በተለያዩ ወንጀሎች የተዘፈቁ ሰዎች አሉ። ረመዳን ሲመጣ ለመተው ይሞክራሉ። ረመዳንም ላይ መተው አልቻልኩም እያሉ ያለቀሱ የሚነገሩ ነው። ወንጀል ወሮኛል፣ ተቆጣጥሮኛል፣ እስትንፋሴ ሆኗል፣ እንዴት ልውጣ? ይሄ አንድ ነገር ነው መጸጸቱ፣ በዚህ ደረጃ መጨነቁ። ነገር ግን ብቻውን በቂ አይደለም፣ መውጣት ይቻላል ከወንጀል ጭቃ። አላህ የፈጠረን እናምጸዋለን፣ አብልቶን አጠጥቶን የሰውነት አካላትን አሟልቶ ሰጥቶን እስልምናን አሳውቆን ምንሰማበት ምንረዳበት ጆሮ አቅል ሰጥቶን ያለንን ጊዜ ያለንን አቅም አላህን ማስደሰት ላይ ማሳለፍ ሲገባን አላህን ማስቆጣት ላይ ማሳለፍ ሐቂቃ እብደት ነው፣ የአቅል ጉድለት ነው። ያጎረሰንን ሰው አነክስም፣ መልካም ውለታ የዋለልንን ሰው አናረክስም፣ አናስቀይም። ተቆጥረው ማያልቁ ጸጋዎችን የሰጠን አላህ እንዴት እናስቆጣለን? ኢማን እንኳ ባይኖር አቅሉ እንኳ ያለው ሰው ይሄን ያለ ንዓም ሰው ሊሳሳት ይችላል፣ መመለስ ግዴታ። አላህ ተባረከ ወተዓላ የሚምረው አጥፍቶ የሚመለስን ሰው ሳያስቡ በሩን ሳይፈልግ በድንገት ተሳስቶ ወንጀል የሰራን ሰው ነው አላህ የሚመረው። አማ ሆን ብሎ ስራ ይብሉ ወንጀል ለመስራት ከቦታ ቦታ የሚንቀሳቀስ ወንጀል ለመስራት ገንዘብ የሚያወጣ ወንጀል ለመስራት እቅድ የሚያወጣ
ሰዎች ኸይርን ስራ ፈልገው እንደሚሰሩት ወንጀልን አፈላልጎ የሚሰራን አላህ አይምረውም የሚል ከባድ ንግግር አለ ኢብኑል ቀይም። እዛ ደረጃ መድረስ የለባት ሙስሊም ሰው። ሆኖም ግን ረመዳን ሁሉንም አላህ ይመርበታል። ለአላህ ልጃለሁ ቢሉት እንኳ ተውበተው ከመጣ አላህ ይቀበል። ከዚያ የበለጠ ተኩፍ ከሽርክ የበለጠ ወንጀል የለምና ሙስሊም ሴት ከረመዳን በፊት ራሷን ልታጠራ ልታጸዳ፣ ረመዳን ከገባባት ልትውበት፣ ረመዳን ውስጥ ከመቀላቀል ልትጠነቀቅ ይገባል። ካልሆነ ጾሙ አይጠቅም። አንዳቸው ውሸት ትርፍ ቃለ መጥፎ ድርጊትን እስካላቆመ ድረስ ምግብና መጠጥን መተው ለአላህ ምኑም አይደለም ተብሏልና። ሌላው ትልቁ የረመዳን ቁም ነገር ተቅዋ ነው፣ አላህን መፍራት። አላህ በርካታ የቁርአን አንቀጾች ፍሩኝ ብሎ አዟል። የአላህ ፍራቻ የሚገለጠው ደግሞ የታዘዙትን በመፈጸም የተከለከሉትን በመራቅ። አላህን ተባረከ ወተዓላ የፈራ አኼራ ሰላም ያገኛል። ዱንያ ላይ አላህን ያልፈራ ክልከላዎችን የተዳፈረ ግዴታዎችን ችላ ያለ አላህ ዘንድ ያፍራል፣ ይዋረዳል። በአይናችን ጉዳይ አላህን ልንፈራ ምናየውን ልናውቅ፣ በጆሯችን ጉዳይ አላህን ልንፈራ ምንሰማውን ልናውቅ፣ በእጃችን በእግራችን ጉዳይ አላህን ልንፈራ ለምን እንደምንንቀሳቀሳቸው ልናውቅ፣ በልባችን ጉዳይ አላህን ልንፈራ አላህ ከሚጠላው ቆሻሻ ነገር ልናጠራው ልናጸዳው ይገባል። ተቅዋ የአላህ ፍራቻ ጾም የተደነገገለት ትልቁ ዓላማ ነው። የጾም ህግጋትን አላህ ሲነግረን የጾምን ግዴታነት በገለጠበት አንቀጽ መጨረሻ ላይ ለዓለኩም ተተቁውን ያለው ለዓለኩም ተጁዑን አላ ትራቡ ዘንድ አላ ጾም የተነገርኩት ለዓለኩም ተተቁውን አላህን ትፈሩ ዘንድ ነው ብሏል። አላህን መፍራት ተማሩበት ዘንድ ነው ብሏል። እንተቢህ ያ እመተላህ ጾም የደነገግኩት አላህን መፍራት ትማሩበት ዘንድ ነው። ምን ማለት ነው? ምግብና መጠጥ ሐላል ነው። ረመዳን በቀኑ ክፍለ ጊዜ ላይ ሐራም። ምግብና መጠጥ በመሰረቱ ሐላል ሳታባክን ብሉ ጠጡ ብሎ ነው የሚጠቅምን ነገር የሚገነባን ነገር። ነገር ግን ረመዳን ላይ ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስከጠልቅ ድረስ በልዩ ሁኔታ በተለያዩ በበቂ ምክንያቶች መብላት ላልተፈቀደለት ሰው ካልሆነ በስተቀር ጤነኛ የሆነ ዑድር የሌለው ሰው ቀን ላይ መብላት ለሱ ሐራም ነው፣ ወንጀል ወንጀል ስለሆነ ብላችሁ ረመዳን ላይ በቀኑ ክፍለ ጊዜ ምግብና መጠጥን መተው እንደቻላችሁት ከረመዳን ውጪም ካመናችሁበት አላህን ከፈራችሁ ሌሎች ወንጀሎችን የተከለከሉ ነገሮችን መተው እንደምትችሉ ሊያስተምራችሁ ነው ረመዳን የተደነገገው እያለ ነው። ይህን ልብ እንላለን፣ እናስተውላለን። ረመዳን ላይ ሐላሉ ምግብና መጠጥ ትተው በሐራም ወንጀል የሚያፈርሱ ሰዎች አሉ። ለዓለኩም ተተቁም አላህን ትፈሩ ዘንድ ይላል። በምንድን ነው አላህ የምንፈራው? ግዴታን በመወጣት ከግዴታ ተጨማሪ የሆኑ መልካም ስራዎችንም በመስራት ወንጀልን በመተው ወንጀል ደረጃ እንኳ ባይደርሱ ከሙስሊም አይጠበቅም የሚባሉ ነገሮችን በመተው ረመዳን ላይ አላህን ልትፈሪ የጾም ዓላማ እንድታውቂ ከጾም መድረሳ ልትመረቂ ይገባል። ጾም ያላስተካከለው ሰው ምንድን ነው የሚያስተካክለው? ለዚህ ነው ነቢዩ ሰላቱ ወሰላም ሚንበር ላይ ሆነው ሶስት ጊዜ አሚን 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 አሉ። ዱዓ ሲደረግ አልሰሙም እና ሶሓቦች ገረማቸው። ለምን አሚን አልጋሏቸው? ጅብሪል ነው አሚን ያስባለኝ። አላህ ተባረከ ወተዓላ ረመዳንን አግኝቶ ወንጀሉ ሳይማር ይቅር ሳይባል ረመዳን የወጣበት ሰው ተዋረደ፣ ከሰረ አለ፣ ይክሰር አለ፣ አሚን አልኩኝ አለ ነቢዩ ሰላቱ ወሰላም። እንደ ጾም ስሜትን የሚገራ ጸባይ የሚያስተካክል ወንጀል የሚያራግፍ ብዙ አጅር የሚያስገኝ ነገር የለም ተብሎ ጾመኛም ሆኖ ወንጀል የሚሰራ ማይስተካከል አላህን ማይፈራ ከልቡ ሞቷል። ያሳዝናል። ሰው ሲሞት እህቴ ሞተች እናቴ ሞተች ብሎ ከማልቀሱ በፊት ነፍሴ ሞተች ብሎ ሊያለቅስ ይገባል። አባት እናት ቢሞቱ የራሳቸው ሕይወት አኼራ ይጠብቃቸው። ወዳጅ ዘመድ ቢሞት የራሱ ሕይወት አኼራ ይጠብቃል። የራሳችን ሕይወት ደግሞ ከዛ በላይ ሊያሳስበን ይገባል። ሕይወት የሚባለው የቀልብ ሕይወት ሲኖር ቀልቡ የሞተ ቢበላም ቢጠጣም በሕይወት አለ ይባል። አው መን ካነ መይተን ፈአሕየይናሁ ወጀዐልና ለሁ ኑረን የምሺ ብሂ ፊናሲ ከመን መተልሁ ፊ ظሉማት ለይሰ ቢኻሪጅ ሚንሃ። አላህ የሚፈራ አላህ የሚያስታውስ ለኸይር ነገር ለመልካም ስራ የሚሽቀዳደም የሚንቀሳቀስ
ህይወት እንዳለው በህይወት ያለሱ ሶላት ይስግር የሚተኛ አይኑ የፈለገውን የሚያይ ምላሱ የፈለገውን የሚናገር ገንዘቡን ላማረው ነገር ሁሉ አላህ ለሚጠላው ቢሆን የሚያወጣ የሸሪዓ ጠረን የሚሰብር ህግ የሚጥስ ቢንቀሳቀስ ሲሮጥ ቢውልም አለው ቢልም ሞት አለሱ በህይወት ያለው ወማ የስተውል አሕያእ ወላ አልአምዋት ያለው አላህ ቁርአን ላይ እዚህ የሞቱና በህይወት ያሉ አንድ አይደሉም ማለት ይሄን ሁሉ አቅል ያለው ሰው ያውቃል። ነገር ግን ግልጽ መልእክት ነው ይሄ። ማንኛውም ሰው በጥልቅ የማያስብ ሰው የሚረዳው ነገር ግን አርቆ የሚያስብ የሚመረምር አቅል ያለው የሚረዳው ከዚህ ይሄን አለ። ወማ የስተዊ ልአሕያ ሙእሚንና ወለምዋት የሞተ እኩል አይደለም ማለት ካፍር ማለት አኼራን ይዘነጋ ማለት። ሌላ የረመዳን ትልቁ ዓላማው ቁም ነገሩ ሚስጥሩ ተቅዋ ነው። በምንበላው ነገር አላህን መፍራት፣ በምንለብሰው ነገር አላህን መፍራት፣ በምናየው ነገር አላህን መፍራት፣ በምንሄድበት ቦታ አላህን መፍራት፣ አላህ ወደሚጠራው ቦታ አለመሄድ፣ አላህ የሚጠራውን አለመናገር። በዚህ ትክክለኛ ፈሪ ስንሆን፣ አላህን መንፈራ ስንሆን ረመዳን ይጠቅመናል፣ ያከብረናል። ሌላው አላህን ከምንፈራበት ከአላህ ያለን ግንኙነት ከምናደሱበት መንገድ አንዱ አምስት ወቅት ሶላትን በአግባቡ መስገድ፣ በወቅቱ መስገድ መሰረቱን መስፈርቱን ግዴታውን መጠበቅ። አላህ ተባረከ ወተዓላ ሁሉንም በጋራ ስገዱ ብሎ ከማዘዙ ለየት አድርጎ አንቺ ሙስሊም ሴትን ወአቂምነ ሶላተ ወአቲነ ዘካተ ወአጢዕነ አላህ ወረሱለሁ ብሎ መክሮሻል። ንግግሩን ለሴት የተላለፈ አድርጎ ማለት ለወንዶች ሲሆን ለጋራ ሲሆን አቂሙ ነው የሚባለው፣ ግን ለሴት ሲሆን ኑን ኒስዋ የሴቶችን ኑን አስገብቶ ወአቂምነ ሶላተ የነቢ ባለቤቶች ሆይ የነቢን ባለቤቶችን መንገድ የምትከተሉ አማኝ ሴቶች ሆይ አቂምነ ሶላተ ሶላትን ቀጥ አደርጋቸው አስተካክላቸው ስገዱ። ወአቲነ ዘካተ ዘካን ስጡ፣ ሁለቱን የነፍስያን ዘካ ስጡ፣ ነፍስያችሁን ከቆሻሻ ነገር ጥሯት፣ የገንዘብም ዘካ ስጡ። ወአጢዕነ አላህ ወረሱለሁ አላህና መልክተኛውንም ታዘዙ ብሎ ሶላት ለሴት ልጅ ለየት ባለመልኩ የተላለፈ አደራ ነው። ለምን ይሄ ሆነ? ሴት ልጅ ብዙ ጊዜ ከሶላት ጋር የሚጋጩባት ኃላፊነቶች ስለሚኖሩባት ሶላትን ዝቅ አድርገው ዱንያን ሆድን ከፍ የሚያደርጉ ሰዎች አሉ። ከሶላት የነፍሳቸውን ሐቅ የሚያስቀድሙ ሰዎች አሉ። የፈጅር አዛን እየሰሙ አሁን የተኛው ጥሩ ጊዜ ደክሞኛል ብለው የፈጅር ወቅት እንዲወጣ የሚያደርጉ፣ ረመዳን ላይ ሶላት ጨራረስኩ ብለው ዙሁር ላይ ተኝተው አስር የሚያሳልፈዋል። ለዚህ ነው አቂምነ ሶላተ ካሉባችሁ ግዴታዎች ጎን ለጎን ከሁሉ መስቀድማችሁ ሶላትን ቀጥ አድርጋችሁ ስገዱ። ሶላት ትልቁ የእስላም መሰረት ነው። ከተውሂድ ቀጥሎ የእስላም ምሰሶ ነው። የአንድ ቤት ምሰሶ ከወደቀ መሰረቱ ከወደቀ ቤቱ ራሱ እንደሚወድቀው ሶላት የተወን ኢስላም የለው ዲን የለው። ረመዳን ላይ ሰግደው ከረመዳን ውጪ ሶላት ቸላ ይሏል። ሁለት ሶስት ሶላቶችን ሰግደው ሰላም ይበዛበትን እንቅልፍ ይበዛበትን ሶላት የሚያሳልፏል። የከሰረ ሰው እንደሚያደርግ እስኪ ነጋ ድረስ የተኛ ሸይጣን ፊቱ ላይ ይሸነበታል ብሏል ነቢ ሶላት ሰ ሊነጋጋ ሲል ሸይጣን ብርድ ልብስ ይደርባል፣ ፍራሹን ያመቻቸዋል። ተኚ ገና ነው ተኚ ገና ነው ይላል ብሏል ነቢ ሶላት ሰ ልክ ሲነሱ አላህን ካስታወሱ አልሐምዱሊላህ አለዚ አሕያኒ በዕደማ አማተኒ ወኢለይሂ ኑሹር ነፍሴን ወደ ሰውነት የመለሰልኝ በሰላም ያስተኛኝ በሰላም ያሳደረኝ ዳግም ተነስቼ እሱን ማስታወስ እሱን መገዛት እንድቀጥል የፈቀደልኝ ጌታ አላህ የተመሰገነ ይሁን ያለን እንደሆነ ሸይጣን አንድ ቋጠሮን ይፈታል፣ ሰውነትን እስርስር ያደርጋል ማለት ነው። ነቢዩ ሰላቱ ወሰላም አንዳችሁ ሲተኛ ሸይጣን መጥቶ ሰውነቱን ያስረዋል ይቆጣጠረዋል። አላህን ካስታወሰ ይፈታል፣ ውዱእ ካደረገ ሌላኛው ይፈታል፣ ሶላት ከሰገደ ሙሉ ይፈታል። በዛው ተኝቶ ከነጋበት ጎህ ከገደደሳ ሸይጣን ፊቱ ላይ ይሸነበታል። የሰው ልጅ የተከበረ የሰውነት አካሉ ፊቱ ነው። ከአላህ ስንርቅ ከሸይጣን ስንጣበቅ ስንታዘዘው እሱ የሚወደውን የሚያስደስተውን ስናደርግ ጭራሽ ፊት ላይ ሆኖ እስከ መሽናት ይዳፈራል ማለት ነው። ነገር ግን የሚሆነው በአደብ ላልተኛ ሰው ተብሏል። ሲተኛ አድካር ላላደረገ፣ ሲተኛ በሱና ላልተኛ፣ ሲተኛ በወንጀል ለተኛ ሰው አማ ሲተኛ በሱና በአደብ በስራ ሲተኛ ሰው
ጠባቂ መላእክት ይመደብለታል ወላ ነብይ ሰለላሁ ዐለይሂ ወሰለም በተለያየ ምስል ይቀርጻል። ተመልከቱ፣ ዲንን መጠበቅ በዲን መመራት አደገኛ ከሚባለው ለሰው ልጆች አባት ለአዳም እንኳን አልሰግድም ካለው ኢብሊስ ሸይጣን ይጠብቃል። ከዲን መራቅ ግን የሸይጣን መጫወቻ ያደርጋል፣ ያስደፍራል። የመጨረሻ ፊት ላይ መሽናትን እስኪያስከትል እዚያ ደረጃ እስኪያደርስ ድረስ ማለት ሶላት የተወ አህዋል ወሙሉ ይበላሻል፣ የሸይጣን መጫወቻ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም እስኪነጋ የተኛ ፊቱ ለሸይጣን ይሸናበታል። ከእንቅልፍ እንደነቁ የሚደረግ ድርጊት ሶላት ነው። አላህ አግድቶለት ወፍቆት ቀድሞ የተነሳ ሱና ይሰግዳል፣ ሌሊት ይሰግዳል። ደከም ያለ እዚያ ደረጃ ያልደረሰ እንደተነሳ ፈጅር ነው የሚሰግደው። ሸይጣን ይህን ማስቆም ነው የሚፈልገውና የፈጅር ሶላትን፣ የአስር ሶላትን፣ የዙህር ሶላትን፣ ስራ የሚበዛባቸው ወቅቶች ላይ ያሉ ሶላቶችን ትኩረት ሰተሽ ልትሰግጂ ይገባል። በእኛና በካፊሮች መሀል ያለው ልዩነት ሶላት ነው። ሶላትን የተከፈረ ብሎ አንደ ሶላት ሰ ያለ ሶላት ጾም ዋጋ የለም። አንድ ሶላት ከጎደለ ጾም ተቀባይነት ሊያጣ ይችላል። አምስት ሶላት ነው ስገዱ ያለው አላህ። ግማሽ የተቆራረጠ ሶላት አይፈልግም። ሶላትን ቸላ ማለት ለጀሀነም ይዳርጋል። فخلف من بعدهم خلف اضاعوا الصلاه واتبعوا الشهوات فسوف يلقون غيا አደጋግቶ አላህ ባሮች በኋላ ሌላ መጥፎ ተተኪ ምድር ላይ ተተካ። የመጥፎነቱ መገለጫ ምልክቱ ምንድነው? اضاعوا الصلاه ሶላትን አበላሹ፣ ተዘናጉ፣ ቸላሉ። ለምን? ወተበዑ ሸሃዋት ስሜታቸውን ተከተሉ። ስሜት መከተል በዱንያ መታለ ሶላትን ቢያበላሹ ሰበብ ይሆናል። ሶላት ማበላሸት ቸላ ማለት፣ ስሜት መከተል ደግሞ ለጀሃነም ይዳርጋል። ኢጣዓቱ ሶላት ማለት ነው ማለት አሁን ያነበብኩት አንቀጽ ላይ ከደጋግ ከአላህ ባሮች በኋላ ምድር ላይ መጥፎ ተተኪ ተተካ፣ ሶላት አበላሸ፣ ስሜትን ተከተሉ የተባሉት አይነት ሰዎች ሶላት ያበላሹት በምንድን ነው? አንድ ሰው ምን ሲያደርግ ነው ሶላት አበላሸ የሚባል? ሶላት ሲተው ነው? አይደለም። ቁጥሩን ሲቀንስ ነው? አይደለም። ኢብኑ ከሲር የሚባሉ መፈሲር አሉ፣ ታዋቂ ኢማም። በርካታ የተፍሲር መሪዎች ሊቆች ሶላት አበላሹ ማለት ወቅቱን አዛቡ አዘገዩ ማለት ነው ብለው ፈስረው፣ ይህ ትልቅ አደጋ ነው። በተለይ ለሙስሊም እህት ልጆች አሉብኝ፣ ስራ አለብኝ፣ ውጪ ታክሲ ያዘናጋኛል፣ ሌላ ገሌላ ልክ የሚሉ ምክንያት የሚደረግ ሰዎች ይህን አንቀጽ ሊፈሩት ይገባል። ጀሀነም ይገባሉ ሶላትን ወቅቱን በማሳለፋቸው መስፈርቱን በማጉደላቸው ሲሰግዱ እስላማዊ አለባበስን ባለመጠበቃቸው። በጥቅሉ የሶላትን አደብ አለመጠበቅ ኢዷዓ ይባል፣ ማበላሸት ይባል። ሲሰግዱ ፋቲሐን አስተካክለው ማይቀሩ አሉ፣ መቅራት እየቻሉ መማር እየቻሉ ስንትና ስንት ዱንያዊ ክህሎቶችን ለማሳደግ ጥረት እያደረጉ ተጨማሪ ቋንቋ እየማሩ ለመሰልጠን ለመዘመን እየሞከሩ ፋቲሐን አስተካክለው ለመቅራት ጊዜ ማይሰጡ፣ ተሸሁድ እንዴት እንደሚቀራ፣ አተሕያቱ እንዴት እንደሚባል እውቀት ያለው ሰው ጋር ቀርቦ ተንበርክኮ ለማጣራት ለማስተካከል አለመሞከር ሶላትን ማበላሽ። መስፈርቱን ባላሟላ ልብስ ሶላት መስገድ ሶላትን ማበላሽ። አንገታቸው እየታየ የሚሰገዱ፣ ፀጉራቸው ከፊሉ እየታየ የሚሰገዱ፣ ባታቸው እየታየ ክንዳቸው እየታየ የሚሰግዱ፣ በስስ ልብስ የሚሰግዱ ለሶላት ግዴለሽነት ለሶላት ቦታ ካልመስጠታቸው ይመጣማ። ይህ ሊሆን አይገባም። ለሶላት ንጹህ ቦታ ሊኖሩ ንጹህ መስገጃ ሊመድብ ሶላት ስንገባ በሙሉ ልባችን ልንገባል። የአካል ሶላት ሳይሆን የልብ ሶላት ነው አላህ የሚፈልግ። ልቡ ተሰብስቦ ሁለት ረካ ያሰገደ ሰው ልቡ ሳይሰበሰብ ስድስት ረካ ተሰገደ ሰው የተሻለ አጅር ያገኛል። ልቡ ተሰብስቦ አላህን ፈርቶ በልቡም በአካሉ ወደ ቂብላ ዞሮ አኼራን ያሰበ አላህን ያሰበ አላህን ያናገረ ሁለት ረካ የሚሰግድ ሰው ዓለምን እየጎበኘ ስድስት ረካ ስምንት ረካ ከሚሰግድ ሰው የተሻለን አጅር ያገኛል። ጌታ ልባችን ነው ስጁድ ማድረግ ያለበት፣ ልባችን ነው ርኩዕ ማድረግ ያለበት። ሰርግ ቤት ግብዣ ለመሄድ ሰዎች ከሚዋጉት በላይ ለሶላት በንጹህ ልብስ፣ በሙሉ ልብስ፣ በወፍራም ልብስ፣ በሰፊ ልብስ ሙስሊም ሴት ራሷን ልታስወግድ ይገባል። የምትሰግድበትን ቦታ ንጹህ ልታደርግ፣ ጸጥ ያለ ልታደርግ ይገባል። የሶላት ሰፍ ከምንም በላይ መከበር አለ። ምክንያቱም ቀጠሮ ከአላህ ጋር ነው። ከባል ጋር ከወላጅ ጋር ከወዳጅ ጋር ለመገናኘት የያዙትን ቀጠሮ ከሚያከብሩት በላይ ረቡል ዓለሚን ፊት ቆሞ ያለምንም አስተርጓሚ ያለምንም አስተዋዋቂ እያከ ነዕቡዱ እያከ ነስተዒን የሚባልበትን ሰዓትና ሁኔታ ማክበር ይገባል።
ሶላትን የሚያከብር የተከበረ ሰው ومن يعظم شعائر الله فإنها من تقوى القلوب የዲን ህግጋትን የሚያከብር የእስላም መገለጫዎችን የሚያከብር የልብ ፍርሃት ያለው የልብ ፍራቻ ልቡ አላህን የሚፈራ ሰው ነው ተብሎ ሶላትን የሚንቅ የተበተነን እህል እንደሚያነሳ ዶሮ ነካነካነት አርጎ የሚሮጥ ልቡ ላይ የአላህ ተባረከ ወተዓላ ፍራቻ ክብር የሌለ ሰው ከዚህ ሶላትን አደራ አላህ ቁርአን ላይ ቀጥታ ወደ አንቺ መልእክት እያስተላለፈ አቂምነ ሶላተ ብሎሻል። ሶላትን ቀጥ አድርጋችሁ ስገዱ ብሎ ፈርዱን መስገድ ብቻ በቂ አይሆንም። ከፈርድ ፊትና ኋላ የሚሰገዱ ረዋትብ ይባላሉ። እነዚህ ላይ ልትበረች ይገባል። ንግድ ነው የአኼራ ንግድ። ዱንያ ላይ የነገደ አኼራ ሱቅ ይኖረዋል፣ መግቢያ ይኖረዋል፣ ቤት ይኖረዋል፣ ያርፋል። ዱንያ ላይ ያልነገደ ሌሎች ሲነግዱ የተኛ አኼራ ላይ ቆጭ። አኼራ ላይ መዋስ የለም፣ መበደር የለም፣ መጠጋት የለም። የይለፍ ካርድ ወደ ጀነት ይግባ የሚል ካርድ ያላገኘ ሾልኮ መግባት አይችል። ዘመዴ ነው እኔ ይዤው ልግባ አይባል። ራሱ እያንዳንዱ ሰው አኼራ ላይ የራሱ ይዞታ አለ። ያ የሚያገኘው ጀነት ሲገባ። ጀነት የሚገባው እዚህ ዱንያ ላይ ጀነት መግቢያ ካርድ የሚገዝበትን ስራ ሲሰራ። ማንኛውም ሰው ወደ ጀነት አያልፈም ካርድ ይዞ እንጂ ተብሏል። ከአላህ አዛኝ ከሆነ ለገሌ ለባሪያይ ፍቀዱለት ጀነት ይግባ የሚል ካርድ ተሰጥቶ ነው የሚታለፈው ተብሎ ያን ካርድ ሰለፎች ያገኙ ከኸይር ስራ ወደ ኋላ የሚለው ያገኙ በወንጀል የተሞሉ በቀላሉ ያገኙ ወይም በእሳት ቀርተው ነው የሚገቡት። አልያዚ ተወበተው ከሄዱ ነው የሚገቡት። አርሐሙ ራሒሚን በረሕመቱ ቃል ያመሰላቸው። ለዛ በእያንዳንዱ ቀን የሚሰገዱ ረዋቲቦች አሉ፣ ጀነት መግቢያ ናቸው። የምእመናን እናት የነቢ ባለቤት እሙ ሐቢባ ባስተላለፉት ሐዲስ سمعت رسول الله صلى الله عليه وسلم يقول ما من عبد مسلم يصلي لله كل يوم 12 ركعة تطوعا غير فريضة إلا بنى الله له بيتا في الجنة بنا نبي سلو سمها أم حبيبة إذن يوم مسلم واندم يهون سيت تلكم يهون تنش هفتام يهون دها إذن يوم مسلم شرط مسلمون ለአላህ ብሎ ሁለተኛ ሸርጥ ነው። ለጉራ ሳይሆን ለፉክክር ሳይሆን ለአላህ ብሎ በቀን ውስጥ ከፈርድ ከግዴታ ውጪ 12 ረከዓ ሶላት የሰገደ እንደሆነ አላህ ጀነት ላይ ቤት ይሰራለታል። እጅግ በጣም የላቀ የሚያጓጓ ስጦታ ነው። የተኛው ሙስሊም በየቀኑ ከፈርድ ውጪ 12 ረከዓ ሶላት የሰገደ እንደሆነ ጀነት ላይ ቤት ይሰራል። የጀነት ቤት ከጭቃ አይደለም ይሰራል። ከድንጋይ አይደለም የሚሰራ፣ ከወርቅ ነው የሚሰራ፣ ከብር ነው የሚሰራ። ዱንያ ላይ የዱንያ ሰዎች ትልቅ ምኞት ጣቶችን በወርቅ መምላት፣ አንገቶችን በወርቅ መምላት። ከዛ በተረፈ የወርቅ ጫማ አድርጎ የሚሄድ አላየንም። የወርቅ ወንበር ላይ የሚቀመጥ አላየንም። እጅግ በጣም ጥቂት ግፈኛ ንጉሶች ይሄን እንዳደረጉ ይነገራል። ነገር ግን በተራ ሰው ደረጃ የለም። ነገር ግን አኼራ ላይ ዱንያ ላይ ለአላህ የሰገዱ ለአላህ የተናነሱ ልባቸውን ስሜታቸውን ለዲን የሰጡ መኖሪያ ቤታቸው ከወርቅ ነው የሚሰራ፣ ከብር ነው የሚሰራ። የቤቱ ውስጥ ቁሳቁሶች መገልገያዎችም ወርቅና ብር ናቸው። ቃለ ሃዳ አሳዲቁ ልመስዱቁ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ይሄ ነቢ ነው ያለው። ወሊመን ኻፈ መቃመ ረቢሂ ጀነታን፣ አላህ ፊት መቆምን ፈርቶ እዚህ ዱንያ ላይ ወንጀል የተወ አኼራ ላይ ወደ ጀነት አለው ይላሉ በሱረቱ ረሕማን። ወሊመን ኻፈ መቃመ ረቢሂ፣ አላህ ፊት መቆምን የፈራ አላህ ፊት መቆምን ፈርቶ ወንጀል የተወ ግዴታውን የተወጣ ጀነታን፣ ሁለት ጀነቶች አሉት። ምንድን ናቸው ሁለት ጀነቶች? ለምን ሁለት ተባሉ? ሁለት ብቻ ናቸው አይደለም፣ ሁለት አይነት ጀነት አለ። አይነቱ በምንድን ነው የተለየው? አንዱ ከወርቅ ነው የተሰራው ከላይ እስከታች ቤት ውስጥ እስካሉ ቁሳቁሶች ድረስ፣ ሌላኛው ከብር ነው የተሰራው ከላይ እስከ ታች። ለዚህ ነው አላህ ጀነታን ያለ ቁጥሩ ሁለት ብቻ ስለሆነ አለ። በየቀኑ 12 ረካ ሶላት በሰገዱ ቁጥር ጀነት ላይ ቤት ይሰራ። አንድ ቤት አይደለም ይሰራ። ሀዳ ፈድሉላህ የሀብሁ ሊመን የሻ፣ አላህ ለፈለገው ሰው ላደለው ሰው የሚሰጠው ስጦታ። በየቀኑ ከፈርድ ውጪ 12 ረካ የሚሰግድ በሰገደ ቁጥር ቤት ይሰራለታል። ተደምሮ አንድ ቤት ሳይሆን በአመት ውስጥ 300 ምናምን ቀኖች አመቱን ሙሉ እነዚህ ቀብልያዎችን ባዕድያዎችን ስራውን ተርካዎችን የሚሰግድ ሰው
በአንድ አመት 300 ምናምን ቤቶች ይሰሩለታል። ጀነት ቤት ነው። ለዚህ ነው ጀነት የገባ ሰው ንጉስ የተባለው። ጀነት የሚገባ ሰው ንጉስ የተባለው ለዚህ ያለው ንጉስ ሙሉ ሀገርን ነው የሚመራው፣ ሙሉ ሀገርን ነው የሚያስተዳድረው። የኔ ሀገር የሚለው ጀነት የገባ በሙሉ ወንድም ይሁን ሴት፣ አረብም ይሁን አጀም፣ ትልቅም ይሁን ትንሽ መስፈርቱን አሟልቶ ካርዱን አግኝቶ ጀነት የገባ ንጉስ። ለዚህ ነው ሱረቱ አልኢንሳን ላይ اذا رايت ثم رايت نعيما وملكا كبيرا እዛ ስትገባ ጀነት ላይ ስታይ ትልቅ ጸጋን ታያለህ፣ ተሟላ ጸጋ፣ ትልቅ ንግስናን ታያለህ። ጀነት የገባ ሁሉ ንጉስ፣ ከአላህ በስተቀር ሌላ ንጉስ የለም ከሱ በላይ። ለዚህ አማሴ ልትሽከዳደም ጀነት ያስገባል የተባለ ሁሉ ልታደርግ ይገባታል። ከዚህ አንዱ አምስት ወቅት ሰላትን ከመስገድ በተጨማሪ ቅብልያና ባዕድያ 12 ረክዓ መስገድ። ማን ናቸው እነዚህ 12 ረክዓዎች? በሌላኛው ሐዲስ ተብራርቷል፣ በሐዲስ ተነግሯል። አራት ከዙህር በፊት፣ ሁለት ከዙህር በኋላ፣ ሁለት ከመግሪብ በኋላ፣ ሁለት ከዒሻ በኋላ፣ ሁለት ከፈጅር በፊት፣ በድምሩ 12 ይሆናል። ከዙህር በኋላ አንዳንዴ አራት ማድረግ ይቻላል። 12ቱን ለመሙላት ግን ከዙህር በኋላ ሁለት በቂ ነው። ከዐሱር በፊትም ይሰገዳል። ከዐሱር በፊት አራት ረክዓ የሰገደ አላህ ይዘንለት ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ራሳቸውም እንደሰገዱ የሚያሳዩ በርካታ ሐዲቶች አሉ። እንደ ዙህሩ እንደ ዒሻው ግን እንደ ዙህሩ ቀብልያ ግን ሁሌ አይሰግድም፣ አንዳንዴ ይተዋል ራቲባ ስላልሆነ። ወከዛሊክ አዱሓ ሶላት አለ፣ ትልቅ ምንዳ እንዳለው ነቢ ተናግረዋል። ላ ዩሓፊዙ ዓላ ሶላት ዱሓ ኢላ አዋቡን ምንሃ። ሶላት ዱሓን ጠብቆ አክብሮ በቋሚነት አይሰግድም አዋብ የሆነ ሰው እንጂ። አዋብ ማለት ምን ማለት ነው? ጋትስ ሁሌ ልቡ ወደ አላህ ተባረከ ወተዓላ የሚመለስ አላህ የሚያስታውስ ማለት ነው። ሶላተ ዱሃን ጠብቆ አይሰግድም አዋብ እንጂ ብሏል ነቢ። ሶላት አዋብ ማለት ሁሌ ወደ አላህ የሚመለስ ማለት ነው። ሁሌ አላህ የሚያስታውስ ማለት ነው። ከልቡ አኺራ ማይጠፋ፣ ዲን ማይጠፋ፣ አኺራ አላህ ማይጠፋ ማለት ነው። እያንዳንዱ የሰው ልጅ የሰውነት አካል ዘካ ማውጣት አለበት። 360 የሚደርሱ መገጣጠሚያዎች አሉ ሰውነታችን ውስጥ። ለነዚህ ሰደቃ ማውጣት ያስፈልጋል። ኩቲባ ዐለ ኢብኒ አደም፣ እያንዳንዱ የሰው ልጅ የሰውነት ዘካ ማውጣት ግዴታ አለበት። በምንድን ነው? የ300 ምናምን የሰውነት መገጣጠሚያዎችን አካላቶችን ሰደቃቸው የምናወጣው ወይም በቁጥራቸው ልክ ሱብሃንአላህ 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 በማለት ዚክር በማድረግ ወይም በቁጥራቸው ልክ ሰደቃ በመስጠት ወይም በቁጥራቸው ልክ ሰው ማገዝ መልካም ስራ በመስራት መሰል የሆኑ የሰውነት አካላትን ዘካ ሰደቃ የሚያወጡ ነገሮችን ከተናገሩ በኋላ ነቢ ሰላቱ ወሰላም ይሄን ሁሉ የአዱሓ ሁለት ረክዓ ሶላት ይተካል ብለዋል። በአንድ በኩል የሰውነት አካልን ዘካ ማውጫ፣ ማን ነው ሰውነታችን እንዲንቀሳቀስ የሚያደርገው? ስንቶች ናቸው መንቀሳቀስ አቅቷቸው ሰው ያንቀሳቀሱ? መብላት መጠጣት ማቸው፣ መጸዳጃ ቤት መሄድ ማቸው፣ መቆም መቀመጥ ማቸው፣ በየቤቱ በየሆስፒታል ከነሱ ለይቶ አላህ የሚንቀሳቀስ የሰውነት አካል ሰጠው። የሰው ልጅ መንቀሳቀስ ሲያቅተው መኖር ያስጠላል፣ ይሰላቻል። ሰዎች ይሰለቹን ያሉ ልጅ ነገር አይደለም። በቋሚነት ጊዜያዊ እንኳ ጠንከር ያለ ህመም ያመመው ሰው የሚያነሰው የሚያስቀምጠው የሚያስተኛውን ሰው አስቸገርኩ ያለ ከህመም በላይ ሌላ ህመም ይደረብበት። የማንንም እርዳታ ሳንፈልግ አላህ በሰጠን እግሮች ካሰብነው ቦታ ደርሰን መመለስ፣ አላህ በሰጠን እጆች የፈለግነውን ነገር ማከናወን መቻል ትልቅ ጸጋ ነው። ዘካ ያስፈልገዋል። ለዚህ ሰውነት ውስጥ ባሉ 360 የሚደርሱ ብልቶች፣ የሰውነት መገጣጠሚያዎች፣ አካላቶች ልክ ሰደቃ መሰጥ ያስፈልጋል። የተጣላ ማስታረቅ፣ ሱብሃንአላህ ማለት፣ በመልካም ማዘዝ ከመጥፎ መከልከል፣ የመልካም ስራ አይነቶች አሉ። ተደማምረው በሰውነት የሰውነት አካላት መገጣጠሚያዎች ልክ መሆን አለባቸው። ይህን ሁሉ ሰው ማስተካከል አይችልም። እንዴት ነው በየቀኑ 300 ምናምን መልካም ስራ መስራት? ከባድ ለምሳሌ። ነገር ግን ሶላተ ዱሃ ከዚህ ያካካል። ለምን ከተባለ ሶላት ስንሰግድ ሙሉ የሰውነት አካል እንቅስቃሴ ስለሚያደርግ ኸይሩን ስለሚጋራ። ለዚህ ነው ሶላት ትልቁ የእስላም መሰረት የሆነ ከሸሃደቴን ከተውሂድ በኋላ። ስለዚህ በዲን የተፈቀዱ የተወደዱ የሶላት አይነቶችን ልታበዥ ይገባል። ከቢድዓው ሶላት መመረቅ የሚያሳዝነው ሰዎች ሱና ሱናውን እየተዉ ቢድዓው ላይ ሙጥን ይላል። ወደ 150 የሚደርሱ ቢድዓ ሶላቶች ሰዎች የፈጠሯቸው አላህ ይመስገን። ሻዕባን ላይ፣ ረጀብ ላይ፣
ኢላ ገይ ዳልክ ያሉ አዳዲስ ሶላቶችን ይፈጥራል። ከዛ ቀርቶ ሱና በኔ ቤት መስከረለተን ሶላት ዘውተር ልሰግድ ይገባል። ረመዳን ላይ ደግሞ ተራዊህ አለ። ረመዳን የሰገደ ወንጀሉ ይማራል ብለው ነብይ ሶለላሁ ዐለይሂ ወሰለም። ለሊቶችን የሰገደ ማለት ተራዊህ የሰገደ ማለት ከቻልሽ ቤት ውስጥ መስገድ በላጭ ነው። ለሙስሊም ሴት መቅራት ከቻለች ሐፊዛ ከሆነች ሐፊዛም ከባትሁን ቁርአን ይዛ መቅራት ከቻለች በላጭ ነው። ለብቻዋ መስገድ ትችላለች፣ ከልጆቿም ጋር መስገድ ትችላለች። ይሄን ማድረግ ያልቻለች መቅራት ማትችል ቤት ውስጥ የሚያሰግዳት የሌለ መስጂድ ሄዳ ብትሰግድ ችግር የለም ይቻላል። ነቢ ሰለላሁ ዐለይሂ ወሰለም ሴቶችን መስጂድ ሄዳለሁ ካሉ አትከልክሏቸው፣ ቤት መስገዳቸው ለእነሱ በላጭ ነው። ሲወጡ ንጹህ ልብስ ለብሰው የሚያምር ልብስ ለብሰው ሆን ብለው ተውበው አይውጡማ። በከዛሌ ቁርአን መቅራት አብሽ፣ ዝክር ማለት አብሽ። ስራ እየሰራሽ ዝክር ማለት ይቻላል። ስራ እየሰራሽ ቁርአን ማድመጥ ይቻላል። ቤተሰብ አስፈጥራለሁ ስራ ሰራለሁ አልችልም ይላል። ይሄ መሆን የለበት። ምላስ ከዝክር መቋረጥ የለበት። ነቢ ሰለላሁ ዐለይሂ ወሰለም ሁሌ ዝክር ያደረጉ ነበር። ጌታውን የሚያስታውስና የማያስታውስ በህይወት እንዳለና እንደሞተ ሰው ነው ጥቁር። የዝክር ክታቦች አሉ፣ መጽሐፎች አሉ። እነዚያም ቦርሳሽ ላይ ያዥ። ቁርአን አለ ቦርሳሽ ላይ ያዥ። ሰዎች የተለያየ ነገር ቦርሳቸው ውስጥ ተሸክመው እንደሚሄዱት ማይረባ ነገር ተሸክመው ሸ ክፍሳት ባገኘሽ ቁጥር የምታነቢው መጽሐፍ፣ መስከሪው ቁርአን፣ የምታደርጊው የዱዓ ሂሳቦች ሊኖሩ ይገባል። ዋከዳ ሰደቃ ረመዳን ላይ አጅርን ከፍ ከሚያደርጉ ነገሮች መሃል አንዱ ሰደቃ ነው። በአዱንያ ሰደቃ የበዛ አኼራ ላይ ከጀሃነም ቃጠሎ ጥላ ይበጅለታል ተብሎ የሰው ልጆች የቅያም ቀን ፍርድ እስኪሰጥ ድረስ በሰደቃቸው ጥላ ስር ነው የሚሆኑት ተብሎ የተራበን በማብላት የታመመን በማሳከም ልብስ የሌለውን በማልበስ የቤት ክራይ መክፈል ያቃተውን በመክፈል የቲምን በመመገብ መስጂድ የሚሰራበት ቦታ ሲገኝ ሙሉ አቅም ካለ ሙሉ መስራት፣ ከሌለ አቅም ተሳትፎ ማድረግ። ዋህሉ ሙጀራ በተለይ ሴቶች ሰደቃ እንዲያበዙ ነቢ ያስተዋል። ያ ማዕሸረ ኒሳ ተሰደቅና፣ እናንተ የሴቶች ቡድን የሴቶች ስብስብ፣ ሴቶች ሆይ ሰደቃ አብዙ። እኔ ጀሀነም ላይ አብዛኛውን ስፍራ የያዛችሁ ሆናችሁ አይቻችኋለሁ። ሴቶች ደነገጡ። ወቢማ ያ ረሱለላህ በምን ምክንያት ነው እኛ ሴቶች ጀሀነም ላይ አብዛኛውን ቦታ የያዝ ነው አብላጫዎቹ እኛ የሆን ነው ለምንድን ነው? ትክፊርነ ላዕና ወተክፍርነ ልዐሺራ አሉት። እናንተ ጀሀነም ላይ አብላጫ ቁጥር እናንተ የሆናችሁት እርግማን ስለምታበዙ ነው፣ ትራገማላችሁ። ወተክፍርነ ልዐሺራ መልካም ውለታን ስለምትክዱ ነው። አባት ባል ወንድም ሊሆን ይችላል፣ ያደረገላችሁ መልካም ነገር ትክዳላችሁ። ብዙ ሴቶች ጋር ያለን ባህሪ እየገለጹ ነው። ሁሉም ሴት እንደዚህ ናት ማለታቸው አሉ። ናም እናቶች ብዙ ጊዜ ከልጆቻቸው ጋር መሰበር አቅቷቸው የሚራገሙበት እንዲሁን የሚሉበት ሁኔታ ለይሄ ነው። ትራገማላችሁ፣ የባለን እንዲሁን የሌላ ሰው ውለታ ትክዳላችሁ፣ ትረሳላችሁ። ይሄ ጀሀነም ላይ አብዛኛው ቦታ ላይ እንድትገኙ አድርጓችኋል። ታዲያ መድኃኒቱ ምንድን ነው ካልሽ፣ ሰደቃ ብዢ ብላ ነው ሰላት። ሌላው ረመዳን ላይ ሰፊውን ሰዓት የሚወስደው የምግብ ማብሰል ጉዳይ ነው። ይሄ የእኔ ምክር ምን ያስፈልገው ቀደም ሲል በተወሰነ መልኩ አንስተናል። ጊዜ ማስተካከል ብቻ አትብሉ አትስሩ አይደለም። መስራትሽ ማብሰልሽ ጥቅም የለውም ማለት ነው። አጅር አለው ከነየትሽበት። ልብ በይ። ነቢ ሰለላሁ ዐለይሂ ወሰለም ጾመኛን ያስፈጠረ ያስፈጠረውን ሰው አይነት አጅር አገኛል ብሏል። ማስፈጠሩ ለውጭ ሰው ብቻ አይደለም፣ ቤተሰብንም አብስሎ ማፍጠር አጅር ያስገኛል። ስለዚህ የአማረ ምግብ ሰራው፣ ጣፋጭ ምግብ ሰራው፣ ተደነቅኩ ሳይሆን የጾመን ሰው አስፈጠርኩ አጅር አገኘው የሚል ደስታ ውስጥሽ ላይ ሊኖር ይገባል። ረዥም ሰዓት ሁሉንም ሰዓት ኩሽን አታሳልፊ፣ ማድቤት አታሳልፊ። በሰዓት ይሁን በጊዜ ስራሽን ጀምሪ። የቀኑ ጅምር ላይ አትተኝ፣ የሶላት ወቅት ላይ አትተኝ። ማባከን ቀንሽ፣ በመጠን ይሁን። እየሰራሽ ሳለ ቁርአን አድምጪ፣ ትምህርት አድምጪ። ልጆችሽ አጠገብሽ ቁጭ ብለው ዝክር እንዲሉ አድምጪ። ሙእሚን ልቡ ሰፊ ነው፣ አስፍቶ ያስባል። በአንድ ጊዜ ብዙ ነገር ማድረግ ይችላል። አላህ ተባረከ ወተዓላ ማባከን ይጠላል። ከልክ በላይ ምግብ ቤት ውስጥ መሰብሰብ፣ ከልክ በላይ አብስሎ ትርፉን መጣል አላህን ያስቆጥ። ሙእሚን አይደለም እሱ ጠግቦ የበላ ጎረቤቱ ተርቦ የሚያደርሰው ብለዋልና፣ ረመዳን ላይ ጎረቤቶችሽን አስታውሽ፣ አቅመ ደካሞችን አግሽ። ይህ ሁሉ ኸይር ስራ ይገራልሽ ዘንድ ቀልበ ደረቅ የሆኑ ጓደኞችን ራቅ። የዱንያ እንጂ የአኼራ ጭንቃ የለባቸው። ከእሷ በዱንያ እንድትሽቀዳደሚ እንድትፎካከሪ የምትፈልግ ሶላት ስትሰግጂ ቅርም ይላት፣ ቁርአን ስትቀሪ ቅርም ይላት፣ ለዕልም ስትሄጂ ቅርም ይላት፣ ሒጃብ ስታደርጊ የምታሾፍ ወደ ጀሀነም ወጥታ ልትወስድሽ የምትችለን መጥፎ ጓደኛ ራቅ። በተቻለሽ ያክል
ሌሎች ላይ መልካም ተጽዕኖ ለማሳደር ጥረት አድርጊ። በልተሻች በእውቀት ባስተሳሰብ ደካማ ከሆንሽ እነሱ ተጽዕኖ ያደርጉብሻል፣ ወደ መጥፎ ጎዳና ይወስዱሻል። ቢያንስ ባለሽ መልካም አቋም እንድትከፍሪ ያደርጉሻል። አርአያ ለመሆን ተጽዕኖ ፈጣሪ ለመሆን ዒልም ነው የሚያስፈልገው፣ ድፍረት ነው የሚያስፈልገው። በያዙት ነገር በትክክለኛ አቋም ላይ ማፈር ያለበት ወንጀለኛ፣ ማፈር ያለበት አላህ የሚያስቆጣ፣ ማፈር ያለበት ካፈሮችን ሙጅርሞችን የሚከተል ነቢይን የምትከተል ፋጢማን የምትከተል አይሻን የምትከተል ቃል አላህ ምትል ቃል ረሱሉላህ ምትል ልታፍራ ይገባል። አንገቷን ቀና ልታደርግ ይገባል። በመጨረሻም የጾም ሽውን ጾም ምጾም ይሁን ጾም ምሰሪው ኸይር ስራ እንዲቀበልሽ አላህን ተባረከ ወተዓላ ዘውትር ለምኝ ዱዓ አድርጊ። በጥቅሉ በህይወትሽ የሙእሚን አንዱ መለያው ዱዓ ነው። የድዑንና ረገበን ወረሀባ ብሎ የነቢዮችን የሳሊሖችን ታሪክ ከነገርም በኋላ እነዚህ እየፈሩ እየከጀሉ እየለመኑኝ ነበር ብሏል። አላህ ተባረከ ወተዓላ የጾም መጋትን ያብራራ መሀል ላይ ጣልቃ አስገብተው ከጠየቁኝ እሰጣለሁ፣ አቤት እላለሁ፣ ይታዘዙኝ፣ በእኔ ይመኑ እንጂ ብሎ። ስለዚህ ቀኑን ሙሉ ዱዓ ስታደርግ የምትውይ ዲን ዱንያሽን ቤተሽን ልጆችሽን እንዲያስተካክል ህይወትሽን በሙሉ ያማር የሚያደርገው ዱዓ ልታበዥ ይገባል። ሶስት ሰዎች ዱዓቸው አይመለስም ብለው ነቢ ሰላቱ ወሰላም፣ ከእነዚህ መካከል አንዱ ጾመኛ እስኪያፈጥር ድረስ ብለዋል። የተለያዩ ሀሳቦች፣ እቅዶች፣ ዓላማዎች ይኖሩናል። ይህን አላህ እንዲያሳካልን ዱዓ ማድረግ ካለ አላሁ ተዓላ አለም። አላህ ተባረከ ወተዓላ ረመዳንን በአግባቡ ጾመው በአግባቡ ሰግደው ኸይር ስራ ሰርተው ከጌታቸው ታርቀው በሰላም ጀነት ከሚገቡ ከአፍያ ጋር ከሰላም ጋር ረመዳንን በተደጋጋሚ አግኝተው ከሚጾሙ ባሮቹ ያደርገን። ወሰለላሁ ዐለ